سلام تنهست لنج ود نه تکبر آچو یا دیس مرجابیت سبوچ آهونیت سموس بر مرجوچن جلچو کربیالم از کمچ ارشاب بر آچین کویم به مجمریم آبیت سنوچو لاستم تاچم کت ارگم بارزاری نامشاشون بر کاتام مرجوچ یوتی کنیالم باهی کت هما آشپاریوات بودن زل کو به مقبات کفتن یازرفیه فت امندمی کنت سمتال کتابر بر گامی برش بر برنوچ مقبات هات هزکوال ጁንታው ወረደሴ በሚያድርገው እንቅስቃሴ ትናንት አመሻሹን በአንዳንድ አካባቢዎች ከፍተኛ ምት አስተናግዷል። በሌላ በኩል በመቀሌ የተወሰደ ያለው የአየር ድብደባ ዛሬም ቀጥሏል። ዛሬ ረፋዱ ላይ ጀግናው የአየር ኃይል በመቀሌ ከተማ ድብደባ ፈጽሟል። አየር ኃይሉ ምን ኢላማ አደረገ የሚለውና ከኩታበር ሃይቅ ደላንታ ደሴና ኮምቦልቻ የተሰሙ የጦር ግንባር ሰበር መረጃዎችን በቅራሚነት እንመለከታለን። በሌላ መረጃ የጦር ኃይሎች ምክትል ኤታማዦር ሹም ሌተናል ጀነራል አበባው ታደሰ የሰሞኑን የጦርነት እንቅስቃሴ አስመልክተው ዝምታቸውን ሰብረዋል። ጥብቅ መልእክትም አስተላልፈዋል ተብሏል። ወታደራዊ ጥበቡን ለኛ ተውልን ሲሉም አክለው ገልጸዋል። ይህንን መረጃ በተከታይነት የምንመለከት ነው የሚሆነው። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ የሰሞኑን የጦርነት እንቅስቃሴ አስመልክተው አንድ ያልተጠበቀ ጥያቄ ቀርቦላቸዋል። በፓርላማ ቀርበውም እንዲያብራሩና ምላሽ እንዲሰጡ ተጠይቋል። ይህንን በቆይታችን የምንዳስስ ይሆናል። ለቻናላችን አዲስ ሆናችሁ ሰብስክራይብ እንድታደርጉና ይህንን የመረጃ ሰዓት የምትከታተሉ ቪዲዮውን ላይክ በማድረግ መረጃው ሌሎችም ጋር እንዲደርስ እንድታደርጉ በትህትና እየጠየቁ በቀጥታ ወደ መረጃዎቹ አለፍኩ። በመጀመሪያም ከጦር ግንባር የተሰሙ መረጃዎችን ላስቀድም። በሃይቅ በተወሰነ የከተማው ክፍል ላይ ያሸባሪው ታጣቂዎች ዘልቀው በመግባት ከትናንት ጀምሮ እስካሁን ሰዓት ድረስ በርካታ ንብረቶችን እየዘረፉ እንደሚገኙ ተሰምቷል። ሃይቅ ከተማ ላይ በተለይም አዲስ ሰፈርና ሆስፒታል ሰፈር በሚባሉ አካባቢዎች ላይ የሽብር ቡድኑ ታጣቂዎች ዘረፋ እየፈጸሙ እንደሚገኙና እንደ ልብ እየተንቀሳቀሱ እንደሚገኙ ተነግሯል። በአጠቃላይ የሃይቅ ሁኔታ በወገን እጅ ነው ቢባልም የጁንታው ታጣቂዎች ሰርገው በመግባት አንዳንድ ቦታዎች ላይ ጥቃት እያደረሱ እንደሚገኙና ተለዋዋጭ ሁኔታ እንዳለ ከቦታው የወጣው መረጃ አመልክቷል። ሃይቅ ከተማ ሙሉ በሙሉ በወገን ጦር ወይንም በሽብር ቡድኑ ተይዟል ለማለት በሚያረጋግጥ ሁኔታ ላይ እንደምትገኝም ተጠቁሟል። በሌላ በኩል በኩታበርና ደሴ ዙሪያ ያለውን ወቅታዊ ሁኔታ ስንመለከት በቦሩ ሜዳ አካባቢ በተለይም ገልደባ በሚባል ቦታ ላይ የሽብር ቡድኑ ወደ ደሴ ግስጋሴ ያደረገ በነበረበት ወቅት ለሊት ላይ በአየር ኃይል ጥቃት ተፈጽሞበት በአካባቢው ተበታትኖ የነበረ ቢሆንም ዛሬ ከነጋ በወጣው መረጃ መሰረት ግን ይህ ኃይል ተሰባስቦ በድጋሜ ጥቃት ለማድረስ እየተዘጋጀ እንደሆነ ለማወቅ ተችሏል። በተመሳሳይ መልኩ በትናንትናው ዕለት በአላንሻ ሜዳ አካባቢ በአየር ኃይል በመከላከያ ሰራዊትና በአማራ ኃይሎች ከባድ ምት ያስተናገደው የሽብር ቡድኑ ዛሬ እንደገና ኃይሉን አሰባስቦ ወደ ቡሩክቱ በሚባል ተራራ ላይ በመስፈር አሁንም ወደ ደሴ አይኑን እያማተረ እንደሚገኝ ተጠቁሟል። ይህ ቡሩክቱ የሚባለው ተራራ ወደ ደሴ የሚወስድ መንገድ ስላለው በዚህ አካባቢ ከፍተኛ ትኩረት እንዲደረግ ተጠይቋል። በሌላ በኩል ኩታበር ከተማ እስከ ትናንት አመሻሽ ድረስ በወገን ኃይል ቁጥጥር ስር የነበረች ቢሆንም ምሽቱን የጁንታው ታጣቂዎች ወደ ከተማዋ ዘልቀው በመግባት ከፍተኛ ዘርፊያ እየፈጸሙ እንደሚገኙና ኩታበርን አልፈው ወደ ታች ከተሞች ለመዝለቅ ጥረት እያደረጉ እንደሚገኙ ተሰምቷል። ይህ በእንዲህ እንዳለም በዚሁ በኩታበር ግንባር በተለይም ሱሎላ አካባቢ ወደ ደሴ በሚወስደው መንገድ ላይ አሁን ከፍተኛ ውጊያ እየተደረገ ይገኛል። በዛ አካባቢ የሚገኘው ህብረተሰብም ለሰራዊቱ ደጀን በመሆን አጋርነቱን እንዲያሳይ ጥሪ ቀርቧል። በሌላ መረጃ ትናንት አመሻሹን በጃሮታ ከረፈኒና ቁንዱ በሚባሉ አካባቢዎች አሸባሪው ህወሓት ከፍተኛ ምት እንደደረሰበት የተዘገበ ሲሆን ከፍተኛ ኪሳራ አጋጥሞታልም ተብሏል። በተለይም በከረፈኒ አካባቢ የሽብር ቡድኑ በርካታ የታጣቂዎቹን ሬሳ ተሸክሞ በተሳቢ ጭኖ ወደ ኋላ መሸሹን ምንጮች ጠቁመዋል። በሌላ በኩል በደላንት አካባቢ 3 የሚጠጉ ተሳቢዎች ታጣቂዎችን ጭነው ወደ ኩታበር መስመር ማቅናታቸውን ምንጮች ተናግረዋል። በተመሳሳይ መልኩ በቢስቲማ በኩልም በርካታ ተሳቢ ተሽከርካሪዎች የጁንታውን ታጣቂዎች ጭነው ወደ አርደቡ ሃይቅ እንደተጓዙ መረጃዎች አመልክተዋል። ይህ አርደቡ ሃይቅ የሚባለው ቦታ ወደ ኮምቦልቻ መጋቢ መንገድ ሲሆን በዚህም አካባቢ ከፍተኛ ጥንቃቄ ሊደረግ እንደሚገባ
ከቦታው የወጣው መረጃ መልክቷል። በአጠቃላይ ጁንታ ወደ ደሴ የሚያደርገውን ግስጋሴ በኩታበርና በሱላ በኩል እንዲሁም ወደ ኮምቦልቻ የሚያደርገውን ግስጋሴ ደግሞ በአርደቡ ሃይቅ አካባቢ በኩል እያደረገ እንደሚገኝ ነው መረጃዎች የሚጠቁሙት። አሸባሪ ህወሓት በሰሜን ወሎ እና በዋግምራ ያሉትን ታጣቂዎች እንዲሁም ከትግራይ ክልል በርካታ ታጣቂዎችን ወደ ደቡብ ወሎ እያንቀሳቀሰ እንደሚገኝና ደሴና ኮምቦልቻን ለመያዝ የሞት ሽረት ትግል እያደረገ እንደሚገኝ ነው የተዘገበው። ይህ በእንዲህ እንዳለ በመቀሌ ከተማ እየተወሰደ ያለው የአየር ድብደባ ዛሬም ቀጥሏል። በመቀሌ ኮ አካባቢ የሚገኘው የአሸባሪ ህወሓት ታጣቂዎች ማሰልጠኛ ተቋም ዛሬ በአየር ኃይል መደብደቡን የተነገረው በመቀሌ ኮ አካባቢ የሚገኘው የአሸባሪ ህወሓት ቡድን ታጣቂ ማሰልጠኛ ተቋም ዛሬ ረፋዱ ላይ በአየር ኃይል መመታቱን የመንግስት ኮሚኒኬሽን አገልግሎት ገልጿል። የመንግስት ኮሚኒኬሽን አገልግሎት ለሚዲያዎች በላከው መግለጫ ላይ እንዳስታወቀው ከሆነ ዛሬ የተመታው ማሰልጠኛ ተቋም በአሁን ወቅት በርካታ የሽብር ቡኑ ታጣቂዎች እየሰለጠኑበት ያለ ተቋም እንደሆነ ተጠቁሟል። የዛሬው አየር ጥቃት ሰሞኑን በመቀሌ ለስድስተኛ ጊዜ እየተደረገ ሲሆን ህወሓት በእነዚህ ጥቃቶች ከፍተኛ ኪሳራ እየደረሰበት እንደሚገኝ ተዘግቧል። ወደ ሌላኛው መረጃ ስናልፍ የጦር ኃይሎች ምክትል ኤታ ማጆር ሹም ሌተናል ጀነራል አበባው ታደሰ የሰሞኑን የጦርነት እንቅስቃሴ አስመልክተው ዝምታቸውን ሰብረዋል፣ ጥብቅ መልእክትም አስተላልፈዋል ተብሏል። እናንተ ደጀን በመሆን ከጀርባችን ሁኑልን እንጂ ወታደራዊ ጥበቡን ለእኛ ተውልን ሲሉ ሌተናል ጀነራል አበባው ታደሰ መናገራቸው ተሰምቷል። ኢትዮጵያ እየሞትን የምናስቀጥላት እናት ሀገራችን ናት። ይሄ ከአባቶቻችን የወረስነው እውነተኛው ማንነታችን ነው ያሉት ሌተናል ጀነራል አበባው ታደሰ ለአማራ፣ ለአፋር እንዲሁም በአጠቃላይ ለመላው የኢትዮጵያ ሕዝብ የማስተላልፈው መልእክት ቢኖር ኢትዮጵያን አፈርሳለሁ ብሎ በአደባባይ ተናግሮ የተነሳው ጠላታችን ግብዓተ መሬት በቅርቡ ይጠናቀቃል የሚል ነው ሲሉ ተናግረዋል። ሆኖም ግን የአሸባሪው ፕሮፓጋንዲስቶች እና የእርሱ ተላላኪ ባንዳዎች በሚነዙት ወሬ ባለመሸበር እንዲሁም በማወቅም ሆነ ባለማወቅ ሙያዊ ክህሎት ሳይኖራቸው ከሐሰተኛ መረጃዎች ተነስተው ያልተገባ አስተያየትና ነቀፋ ለሚሰጡ ቡድኖችና ግለሰቦች ጆሮ ሳትሰጡ በውስጣችን የተሰገዘጉ የአሸባሪው ተላላኪዎችና ባንዳዎችን በመያዝ አካባቢዎችን ከአሸባሪው በመጠበቅና ከሰራዊቱ ጀርባ ደጀን በመሆን የጀመራችሁትን ድጋፍ አጠናክራችሁ በመቀጠል ሞራል ሁኑን እንጂ ወታደራዊ ጥበቡን ለእኛ ተውሉን ሲሉም አክለው ገልጸዋል ሌተናል ጀነራል አበባው ታደሰም። በመጨረሻም ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስታቸው የትግራይን ግጭት በምን ያህል ጊዜ ለመቋጨት እየሰራ እንደሚገኝ በፓርላማ ቀርበው ማብራሪያ እንዲሰጡ መጠየቁ ተሰምቷል። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት መንግስት የትግራይን ግጭት በምን ያህል ጊዜ ለመቋጨት እየሰራ እንደሚገኝ በፓርላማ ቀርበው ማብራሪያ እንዲሰጡ የጠየቁት የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማን በመወከል ለህዝብ ተወካዮች ምክር ቤት ተወዳድረው በህዝብ የተመረጡት የፓርላማ አባላት ናቸው ተብሏል። ፓርቲው እንዳስታወቀው አራቱ የህዝብ ተወካዮች ምክር ቤት አባላት ጥያቄያቸውን ባለፈው ሳምንት አርብ ጥቅምት 12 2014 ዓ.ም በተወካያቸው አማካኝነት ለምክር ቤቱ አፈ ጉባኤ በደብዳቤ አቅርበዋል። አባላቱ ባስገቡት ደብዳቤ መከላከያ ሰራዊት በትግራይ ክልል በይዞታው ስር ከነበሩ ቦታዎች ለቆ እንዲወጣ መንግስት ሲወሰን በትግራይ ክልል የሚኖሩ ዜጎች ከግጭት እረፍት እንዲያገኙ በማሰብ እንደነበር ያስታውሱ ሲሆን፣ ነገር ግን ግጭቱ ከመቀነስ ይልቅ እንዲያውም አዳዲስ አካባቢዎችን ወደ ግጭት ቀጠናነት እየጨመረ መምጣቱን እንዲሁም በቅርቡም የደቡብ ወሎ አካባቢዎችን ስጋት ውስጥ እንደከተተ መግለጹን ፓርቲያቸው አስታውቋል። ይህንን መሰረት በማድረግ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ቀርበው መንግስታቸው በምን ያህል ጊዜ ግጭቱን ቋጭቶ ዜጎች ወደ መደበኛ ህይወታቸው እንዲመለሱ አቅዶ እየሰራ እንደሆነ፣ እቅዱን ለማሳካት ከማህበረሰቡና ከተፎካካሪ ፓርቲዎች የሚጠበቀው ምን እንደሆነ፣ ከመረጃ ፍሰት ጋር ተያይዞ የሚታየውን ክፍተት ለማረም እየተሰራ ያለ ስራ ካለ፣ እንዲሁም አሁን ላይ ሀገሪቱ የገባችበት አይነት ችግር ውስጥ ተመልሳ እንዳትገባ የሚያረጋግጥ ስራ እየተሰራ ከሆነ ለምክር ቤቱ አባላት እንዲያብራሩ ነው የተጠየቁት። በ2008 የወጣው የህዝብ ተወካዮች ምክር ቤት የአሰራርና የአባላት ስነ ምግባር ደንብ ጠቅላይ ሚኒስትሩ በወር አንድ ጊዜ የቃል መልስ የሚሰጥበት የአንድ ሰዓት የጥያቄ ጊዜ ይኖረዋል ሲል ይደነግጋል። በደንቡ መሰረት ማንኛውም የቃል መልስ የሚፈልግ ጥያቄ የሚያቀርብ የምክር ቤት አባል ጥያቄውን ከ10 ቀን በፊት
ለምክር ቤቱ አፈ ጉባኤ በጽሑፍ ማሳወቅ አለበት ሲልም ይደነግጋል። ሆኖም ለህዝብ ጠቀሜታ ያላቸው አስቸኳይ ጥያቄ በሚቀርቡበት ጊዜ ከ10 ቀን ባነሰ ማስታወቂያ ከአፈ ጉባኤ ፈቃድ ለምክር ቤቱ ሊቀርብ እንደሚችል ደንቡ ያስቀምጣል። ለፌዴራል ህዝብ ተወካዮች ምክር ቤት አፈ ጉባኤ ጥያቄያቸውን ያቀረቡት የኢዜማ ተወካዮች ምላሽ በመጠባበቅ ላይ ይገኛሉ ነው የተባለው።